بسم الله وويل ومن فاسكدو سلاتي تكلاي معنوت داغماي موسي بامان كون كهاتيات عالم دمساسي بسم الله ومنفس قدوس زكي تكلاي معنوتنا لوراكي اسمك زيابير سيمك ليتيوبيا سباكي بسم ومنفس قدوس تلاوي عسرو لانتوانس تكلا هيمانو تانت لإثيوبيا بنفس أديس هاواريا برهان زي إثيوبيا أباتا چن تكلا هيمانوت የኢትዮጵያ ቤተ መንግስት ካክሱም ወደ ላስታ የተዛወረበት ዘመን በዚያ ዘመን በዮዲት ወረራ ተደናግጦ የነበረው ህዝበ ክርስቲያን ተረጋግቶ በሃይማኖቱ እየበረታና እየጸና የነበረበት ዘመን የነገስታቱና የመኳንንቱ ልጆች በወጣትነት ዘመናቸው እየመነኑ ገዳም በመግባታቸው የምንኩስና ህይወት የተስፋፋበት ዘመን የዘመን እግዚአብሔር ኢትዮጵያን እንዲባርካት ለዘመናት በመህረት እንዲያት በቅድስና የተመረጠ ጻድቅ የሚያማልድ ሐዋር ያገኘችበት ዘመን ነበር። የዘመን በብሉይ ኪዳን ከግብጽ ባርነት አውጥቶ ወተትና ማር ወደምታፈልቀው ወደ ከነዓን እንደመራቸው የብሉይ ኪዳኑ ሙሴ ከአምልኮ ተጣውት ከአጋንንት ቁራኝነት አላቆ ኢትዮጵያውያኑን ወደ አምልኮተ እግዚአብሔር ወደ ህይወት መንገድ የሚመራ ኢትዮጵያዊው የአዲስ ኪዳን ሙሴ ጻድቁ አባታችን ተክለ ሃይማኖት የነበሩበት ዘመን ከከተታ ውፊት ከውፊት ዳሞት ወላይታ ከዳሞት ወላይታ አማራ ሳይንት ከአማራ ሳይንት ሃይቅ ስጢፋኖስ ወሎ ከሃይቅ ደብረ ዳሞ ከደብረ ዳሞ ትግራይ የተመላለሱ የኢትዮጵያን ቤተ ክርስቲያንን በወንጌል ትምህርት ያስተማሩ ህዝቡን ከዲያብሎስ ባርነት ነጻ ያወጡ ወንጌልን የሰበኩ አዲስ የኢትዮጵያ ሐዋርያ አባታችን ተክለ ሃይማኖት ተክለ ሃይማኖት ጻይ ለዓለም ብርሃና ለነፍስ የዛቲ ተመንና منسو تكبا وادهنا لليتنا كان بمقوم اتنتاچو يتسبره بكرمتنا ببغاقور ملكاچو يتقوره بغيتاسم دم تكبتو سماعات يهونه انقو بحاري يدهادل يعلم صحاي يتمرطو برهان يتوددو يترو يتفتنو شماغلي اباتاچن تكلا هيمانوت በሽዋ ቡልጋ አካባቢ ደብረ ጸላለሽ ዞራሬ የምትገኘው የኢትሳ ቅዱስ ሚካኤል ደብር ከዛሬ መልኳ በፊት በደን ታጠረች ጥቂት ጎጆዎች የተቀለሱባት ደሳሳ መንደር ነበረች። በዚህ በኢትሳ መንደር በክህነት የሚኖር ቤተክርስቲያንን ያጠነ የቀደሰ የሚያገለግል አንድ ህጋዊ ካህን ነበር። ጸጋዛብ ይባላል። ባለቤቱ እግዚአብሔር ያትባላለች። ቅን ደግ በአካባቢው የተመሰገኑ ነበሩ። በየወሩ የቅዱስ ሚካኤልን በዓል ያዘክራሉ። የጋብቻ ፍሬ የአብራካቸው ክፋይ የሆነ ልጅ ግን አልነበራቸውም። ሀብታቸውን ለደዎች እየመጸወቱ የተቸገረውን እያሰቡ ቅዱስ ሚካኤል እንዲያማልዳቸው በመለመን እግዚአብሔር ልጅ ይሰጣቸው ዘንድ ይጸልያሉ። መጋቢት 24 ቀን በቅዱስ ሚካኤል ምልጃ አባታችን ተክለ ሃይማኖት ተጸነሱ። በዚህ ዕለት የአባታችን የተክለ ሃይማኖት እናት እግዚአብሔር ራያየች። የብርሃን ምሶሶ ከቤቷ ውስጥ ቆሞ የምሶሶው ራስ ከሰማይ ደርሶ በዓለም ያለ ህዝብ ሁሉ ነገስታቱም ጳጳሳቱም
بزوري أو كومو الكوليتو تشوسي سكدولت الكوليتو تشوسون تقادر قوتك أمت أهيج زياريا يهنن راي بايج بيت ليليت سكازاب ليلا راي آيتون ببر كميتن يبت هاقو برسر سهاي شوتا سفر كتري ليلا تشو بروهان كواكبت بكم فوتشو لاي تك أمتو لعالم كلو سيابرا ارسوم برايو تقرمو دمسو ناس سمتو بمدنك يالكس يانبان ببر سينغا راياتشون تنغاقرو بزياورات بنرسو لاي من اندم يهون غراقباتشو قدس ميكايل لليث براي تغلصو وندلج اندم يولدو ارسوم يتمرت بكزيافير زند قدس بناتاچن بكدس دنگل ماريام زند يتودد بكدسان ملاكت زند يكبرن دهونا بسراتشو زيافير لنشو يادر رغلاتشون يادنكو زياريا كداموت يامتاچون يجيتوان لبس شتو لدوچنا لتو ماداروش مزقوتو بمنتاچوز انتو بكدوس ميكايل بالكن ذكروني يازب كرونورو كزت انيور بوهالا تاساس حياراتكن باندشي اندمتو زت اناسوات تامت مهرت عباتاچن تك لهايمانو تولدو የኢትዮጵያ ቤተ ክርስቲያን ሐዲስ ሐዋርያ የኢትዮጵያ ጸሃይ የምእመናን አባት የብዙዎች ማረፊያ ሐዋርያው መንኩሴ አባታችን ተክለ ሃይማኖት ተወለዱ በዚህለት በጸጋዛ ቤት ታላቅ ደስታ ተደረገ አትወልድም የተባለች መካኗ ሚስቱ እግዚአብሔርያ እግዚአብሔር ጎብኝቷት መልካም ፍሬን አግኝታለችና አባታችን ተክለ ሃይማኖት በተወለዱ በሶስተኛው ቀን በዕለተ ሰንበት ሲነጋጋ ከእናታቸው ቅፎርደው በተአምራት አንዱ አብ ቅዱስ ነው አንዱ ወልድ ቅዱስ ነው አንዱ መንፈስ ቅዱስ ቅዱስ ነው ይያሉ አመሰገኑ አባታቾ ጸጋዛብ በቤተ መቅደስ እንደሚያደርጉት ምስጋና ማድረጉን ሲመለከቱ ያዩአቸው ሁሉ ተገረሙ የሶስት ቀን ጻን እንደምን ለምስጋና ተነሳ ብለው ተደመሙ ቅዱስ ዳዊት ከህፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ያለውን አስበው ሌሎች በህፃኑ ተገረሙ በተወለዱ በ40ኛው ቀን ወደ ቤተ መቅደስ ይዘዋቸው ሄዱ በዚያም በማያገቦ ጥምቀተ ክርስትናን አጠመቋቸው ስማቸውን ፍስሐ ጽዮን ብለው አወጡላቸው የጽዮን ደስታዋ ነውና በአማረ በተወደደ ትምርታቸው ቤተ ክርስቲያንን ደስ ያሰኛታልና በጽኑ ሃይማኖት ስራቸው ይጸናልና ፍስሐ ጽዮን ብለው ስም አወጡላቸው ነገስታት የሚገዙላቸው አዛብ የሚሰግዱላቸው ተአምራታቸው ከዛፍሬ በዛ አባታችን ብለን የምንጠራቸው ምድራዊ አባት ሰማያዊ ሀብት ሐዋርያው መንኩሴ አባታችን ተክለ ሃይማኖት በእናትና በአባታቸው በጸጋዛብና በእግዚአብሔር ቤት አደጉ አባታችን አንድ አመት ከሶስት ወር ሲሆናቸው በሽዋ አካባቢ ረሃብ ገብቶ ነበር የሚላስ የሚቀመስ ጠፍቶ ከሰማይ ደመና ጠፍቶ ዝናብ ተከልክሎ ነበር በየወሩ የሚዘክሩት የቅዱስ ሚካኤል ባል በሚበላ መጥፋት ዝክሩ ሊስተጓጎል መሆኑን ሲያስቡ እግዚአብሔርና ጸጋዛ አባዘኑ ጸጋዛብ በሚያገለግልበት ቤተክርስቲያን ሄዶ ከመቅደሱ ገብቶ አቤቱ ጌታ ሆይ በእጄ ምንም የለኝም የሚካኤል ባል ሊተጓጎልብኝ ነው ያለ ከመንበሩ ተደፍቶ ያለቅስ ነበር እርሱ በቤተ መቅደስ ሲያለቅስ ሚስቱ እግዚአብሔርያ በቤቷ ደጃፍ ሆና ታዝን ነበር በዚህ ጊዜ ጡት በመጥባት ላይ ያሉት ፍስሐ ጽዮን እናታቸው እግዚአብሔርያ የድቄቱን ቃ እንድታመጣ ጠየቋት እጆቻቸውን ቢያሳርፉበት እንቅቡ በዱቄት ተመላ 12 ቅርጫ ዱቄት ተገኘ የዘይቱን ቃም በተአምራቱ ሞሉት በዚያ የቅዱስ ሚካኤል ዝክር ተዘከረ ፍስሐ ጽዮን 7 አመት ስኪሞላቸው ድረስ አባታቸው ጸጋዛብ የቤተ ክርስቲያንን ትምህርት ያስተማሩ አሳደጓቸው መዝሙረ ዳዊትን በቤተ ክርስቲያን የሚነበቡ መጻሕፍትን ብሉይና ሐዲስ ኪዳንን ሕጋቸውን ከመጠበቅ ጋር አስተማሩአቸው
እግዚአብሔርን መንፈስ ከርሳቸው ጋር ነውና የነገሯቸውን ፈጥነው ይይዛሉ። ሲማሩ ቀድሞ የተማሩ ይመስል ነበር። አባታችን ህጉን በመጠበቅ የጸና እግዚአብሔርን በመፍራትና በማምለክ የተጌጡ ሆነው አደጉ። ነገራቸውን በሰሙ መልካቸውን ባዩ ሁሉ ዘንድ የተወደዱ ሆኑ። ያጋንንትን ውጊያ ለማሸነፍ አብዝተው ከመጸለይ ጋር ጾምን መጾምም ጀመሩ። ትዕግስትን ገንዘብ አድርገው ያዙ። አባታችን አሁን 15 ዓመት ሆኗቸዋል። ብፁዕ አቡነ ጌርሎስ ወይንም ቄርሎስ ገና ከግብጽ መጥተው በኢትዮጵያ ጳጳስ ሆነው የነበሩበት ወቅት፣ አባ ብንያም ሊቀ ጳጳስ የነበሩበት ዘመን፣ አባታቸው ጸጋ ዘአብ ልጃቸው ፍስሐ ጽዮንን ወደ ጳጳሱ ወደ አባ ጌርሎስ ወሰዷቸው። መልአኩ ቅዱስ ሚካኤል አስቀድሞ በመንፈቀ ሌሊት ለአቡነ ጌርሎስ ነገ ወደ አንተ የተመረጠ ልጅ ይመጣል፣ በእግዚአብሔር ዘንድ የከበረ ነው፣ ፈጥነህ ዲቁና ሹመው ብሎ ነግሯቸው ነበር። አባ ጌርሎስ መልአኩ የነገራቸው ነገር እውነት እንደሆነ አውቀው ቅዳሴ ሰርተው ፍስሐ ጽዮንን ከርሳቸው ጋር ይዘው ገብተው ዲቁና ሾሟቸው። ፍስሐ ጽዮን ተጽናንተው አደጉ። በመንፈስ ቅዱስ ጎለመሱ። በአካባቢው ያለውን ፈረስ መቀመጥ፣ አውሬ ማደንን፣ ቀስት መወርወርን የመሳሰለውን ትምህርት ተማሩ። አንድ ዕለት ከባልንጀሮቻቸው ጋር ሆነው ቀስት በመወርወር አውሬ ማደን ላይ ያሉ ከልጅነት ጀምሮ የሚከተላቸው ቅዱስ ሚካኤል ተገለጸላቸው። ፍስሐ ጽዮን ባዩት ጊዜ ደነገጡ። ከእንግዲህ አውሬ አዳኝ አትሆንም፣ ወንጌልን እያስተማርክ ሕዝቡን የምታድን ትሆናለህ፣ ሙቴ ማስነሳት፣ ድውይ የመፈወስ፣ አጋንንትን የማውጣት ጸጋ ተሰጥቶሃል፣ ስምህም ፍስሐ ጽዮን አይሆንም ተክለ ሃይማኖት ይሁን እንጂ አላቸው። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ጌታችን ኢየሱስ ክርስቶስም ለአባታችን ተገለጸላቸው። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣውልህ፣ አዲስ ሐዋርያ አድርጌሃለሁ አላቸው። ቅዱስ ጳውሎስን ካሳዳጅነት አምጥቶ ሐዋርያ ያደረገ አምላካችን ኢየሱስ ክርስቶስ አባታችንንም አዲስ ሐዋርያ አድርጎ ሾማቸው። አባታችን ተክለ ሃይማኖት በንጽህናና በቅድስና ጸንተው ኖሩ። በዚህ ዓለም ፍቅረ ገመድ አልተያዙም። ሰውነታቸው እውነትን ነገር በመውደድ እግዚአብሔርን በመፍራትና በማምለክ የተጌጠች ሆነች። አባታችን ተክለ ሃይማኖት 22 ዓመት ሲሆናቸው አቡነ ጌርሎስ ዘንድ ሄደው ቅስናን ተቀበሉ። አባታቸው በሚያገለግሉበት ደብር በርጋታና በትህትና ማገልገል ጀመሩ። የሐዋርያትን ሥራ ይከተሉ ጀመር። ወንጌልን ለማስተማር፣ መከራ መስቀሉን ለመሸከም፣ በክርስቶስ ስም ሰማዕት ለመሆን፣ ስለ መንግሥተ ሰማያት ለመመስከር ፈጥነው ወጡ። በመጀመሪያ እናታቸው እግዚአብሔርያ፣ በመቀጠል አባታቸው ጸጋ ዘአብ ሲያርፉ ሀብታቸውን ለድሆችና ለአብያተ ክርስቲያን ሰጥተው በራቸውን እንደ ተከፈተ ትተው ወጡ። የመንግሥተ ሰማያት በሮች እንዲከፈቱላቸው ቤታቸው እንደ ተከፈተ ትተው ወንጌልን ለማስተማር ፈጥነው ወጡ። ጌታ ሆይ እንግዲህ ችግረኛ ነኝና ለእኔ ያለ አንተ ረዳት የለኝም። ደካማ ነኝና አድነኝ፣ ለመውደቅ ስፍገመገም ደግፈኝ፣ አንተ መጠጊያ ይሁነኝ እያሉ አባታችን ተክለ ሃይማኖት ከቤታቸው ወጥተው ሄዱ። የሚቀድመውና የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉህ ገበሬ ቃለ እግዚአብሔርን ሊዘሩ ወንጌልን ሊያስተምሩ ሀብታቸውን በምናኔ ለወንጌል አገልግሎት ለሐዋርያነት ግብር ትተው ወጡ። መነነ መነነ ተክለ ሃይማኖት መነነ አሰረ ወንጌል ደገነ ወበጸሎቱ ዓለመ አዳነ።
بدرسو بتاعر كلو من قست سمايات لتسات كربال لتشنا جيت عباس تمارات وانجيل منو يالو يسب كالو በእግዚአብሔር ስም የሚያደርጓቸው ተአምራትን አይተው ሁሉም በኢየሱስ ክርስቶስ የባህሪ አምላክነትና አዳኝነት ያመኑ ተከተሏቸው። ወዳም ልኮተ ጣዖት የምትወስድ ያጥያት ምክንያት የሚሆን ስራን ተተው በቀናች ኃይማኖት ጸን። በዚህ ወቅት ቡልጋና አካባቢው በጣዖት አምልኮ የተከበበ ነበር። ለእንጨት የሚሰግድ ለድንጋይ የሚሰግድ በባህር የሚያመልኩ መዳሃኒት የሚቀምሙ ጠንቋዮች ነበሩበት። አባታችን ተክለ ሃይማኖት ስለ አካባቢው ሲሰሙ ቸይ የምትባል ወንዝን ተሻግረው ከተታገቡ። የአካባቢው ህዝብ ካምልኮተ እግዚአብሔር ወጥቶ ግብሩን ደንስሳ ሆኖ አገኙት። እግዚአብሔርን አያውቅም ነበር። ሳቸውም ይህንን የተናቀ ስራ ሲሰሩ አይተው የጌታችን የኢየሱስ ክርስቶስን ነገር ይነግሯቸው ይገስጿቸው ነበር። ህዝቡ ግን አልተቀበላቸውም በጠላትነት ተነሳባቸው እንጂ ስለ ክርስቶስ እንዳይናገሩ ስለ ወንጌል እንዳይመሰክሩ አሏቸው። በፍጹም እምነት አባታችን ተክለ ሃይማኖት ግን ሰዎቹ ወደሚያመልኩበት ዛፍ ሄዱ። በዛፉ ያደረ ሰይጣን እኔ ፈጣሪያችሁ ነኝ የሚል ድምጽ ያወጣል። ህዝቡ ሁሉ ለዚያ ዛፍ ይሰግዱለታል የወደደውን ይሰውለት ነበር። አባታችን ተክለ ሃይማኖት ከሃገሪው ሰዎች ጋር ወደ ዛፉ በቀረቡ ጊዜ በዛፉ ላይ ያደረ ሰይጣን ይያጓራ ጮኸ። ይህንን እንግዳ ሰው ወደኔ አታምጡት ይያለ ጮኸ። አባታችንን አርቀው ሃገሪው ወደሚያመልኩት ዛፍ ቀረቡ። ተክለ ሃይማኖት ግን ፊታቸውን ወደ ምስራቅ መልሰው እጃቸውን ዘርግተው በተመስጦ ስለ ወገኖቻቸው ወደ እግዚአብሔር ይለምኑ ነበር። አቤቱ በፍጥረት ላይ የሚሰለጥነውን ይህንን ሰይጣን ከግሮቻችን በታች ጣልልን። አቤቱ ይህንን ሰይጣንን አዋርደው። ዘወትር ይረዳሃል ብለህ የነገርከኝን የመላእክት ሁሉ አለቃ የሆነውን ቅዱስ መልአክ ሚካኤልን ላክልኝ። የዚህንም ሰይጣን ሐፍረቱን ግለጥበት። ጌታ እግዚአብሔር ሆይ ምግባር ያንተ ነህ። በዚህ በተሰበሰቡ ሰዎች ፊት ስምህ ይታወቅ ሥራህ ይገለጥ። ጌታ ሆይ አንተ ታላቅ እንደሆንክ ይወቁ ይያሉ ይጸልዩ ነበር። ህዝቡ ወደሚያመልክበት ዛፍ ተመልሶ ሰይጣን ባንቻድሮ እየተናገረ ህዝቡን የሚያስተብሽ አንቺ ዛፍ እኔ በመሰግድለትና በማምነው በኢየሱስ ክርስቶስ ስም አዝሻለሁ ህዝቡ የእግዚአብሔርን ኃይል ያይዘንድ ተነቅለሽ ወደኔ ነይ አሏት። ህዝቡ ለዛፉ ሲሰግድ ያ ዛፍ ከስሩ ተነቅሎ እንደ ግረኛ እየተወናጨፈ አባታችን ተክለ ሃይማኖት ባሉበት መጥቶ ቆመ። የሰናፍጭ ቅንጣት የሚያልምነት ቢኖራችሁ ይህንን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችኋል እንዳለ ጌታ በወንጌል። በዛፉ ያደረ ሰይጣን አንተ ክፉ ሰው ካንተ ወዴት ሸሻለው? መላዋን የጽላልሽን አውራጃ ይተውኩልህ አይበቃህም? ዛሬም ባሪያዎች ይልትቀማይ ነው ይያለ ይያጓራ ይያለ ቀሰጮኸ። ያን ጊዜ ቅዱስ ሚካኤል እንደ መብረቅ ያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ሚካኤል ጊዜ ሳይደርስ እንዳታጠፋኝ ይያለ ሰይጣኑ ጮኸ። ከእንግዲህ ወዲህ ይሰወዳለበት አልደርስም ይያለ ጮኸ። ያገሩ ሰዎች ሁሉ ወደ አባታችን ወደ ተክለ ሃይማኖት መጥተው የህይወት ብርሃን አባታችን ሆይ ወደሚወደድ የወንጌል ጎዳና ምራን ይያሉ ከእግራቸው ስር ወደቁ። ቅዱስ ዮሐንስ በራዩ የእግዚአብሔር መልአክ ለቤተ ክርስቲያኑ አለቃ ለኤጲስቆጶስ እንደተናገረው እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ እንዳለ ከእግራቸው ስር መጥተው ወደቁ። የዮሐንስ ራእይ ምዕራፍ 3 ቁጥር 9። ህዝቡ ሁሉ ተሰባሰበ። ብዙ ሰዎች ወንዶችም ሴቶችም ሽማግሌዎችና ሕፃናት ቦታስ ቅጠባቸው ድረስ ተሰባሰቡ። እግዚአብሔር በአባታችን እጅ ያደረገውን ድንቅ ሥራ ታምራት ሰምተው የነበሩ ሁሉ እኛም አንተ የምታመልከውን አምላክ አምነናል አሏቸው።
አባታችን ተክለ ሃይማኖት ተነስተው መጻት ወደምትባል ወንዝ ወርደው ውሃውን ባርከው በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። በዚያለት ለከተታ ህዝብ ታላቅ ድህነት ተደረገ። በፍጹም ልባቸው አመኑ። በህዝቡ ላይ የእግዚአብሔር መንፈስ እንደ ርግብ ወርዶ ሲያርፍባቸው አባታችን ተክለ ሃይማኖት ያዩ ነበር። አባታችን ተክለ ሃይማኖት ወንጌልን ያስተማሩ ስለ ኢየሱስ ክርስቶስ የማዳን ሥራ እየመሰከሩ በሃይማኖት እንዲጸኑ አደረጓቸው። አባታችን ተክለ ሃይማኖት ኢትያብር በመትባል በእንደገና አውራጃ ቤተክርስቲያንን ሰሩ። በመስቀል ስም ታቦትን አስገብተው ሰራየ ቄስ ሆነው ቅዳሴ ገቡ። ለህዝቡም የኢየሱስ ክርስቶስን ክቡር ሥጋና ቅዱስ ደም አቀበሏቸው። በዚህ ሀገር በዚያች ቀን ፍጹም ደስታ ተደረገ። ህዝቡ ሁሉ ሥላሴን በማመን የተጌጡ የተሸለሙ ሆኑ። አባታችን ተክለ ሃይማኖት በትውልድ ቀያቸው በዞረሬ ወዳሉ ካህናት ልከው በዚያች ቤተክርስቲያን እንዲያገለግሉ ካህናትን አስመጡ። አባታችን ተክለ ሃይማኖት በከተታ አውራጃ ወንጌልን ያስተማሩ 3 ዓመታት ቆዩ። እግዚአብሔር ከርሳቸው ጋር ነበረና ቅዱስ ሚካኤል በስራቸው ሁሉ ይረዳቸዋል። አባታችን ተክለ ሃይማኖት ብዙ ሰዎችን ወደ ክርስትና መጧቸው። ሐዋርያው መነኩሴ አባታችን ተክለ ሃይማኖት በከተታ በእግዚአብሔር ስም ብዙ ድንቅ ተአምራትን አደረጉ። አባታችን ተክለ ሃይማኖት በጾም ወራት የክብስ ወደምትባል ገዳም ገብተው ይጾማሉ። ከሰንበት በስተቀር ምንም ምን አይቀምሱም። በሰንበት የሚመገቡት የዱር ቅጠል ነበር። ሰውነታቸውን ቀጧት። ከጾም ውጭ ወደ ህዝቡ ተመልሰው ሃይማኖትን ያስተምሯቸዋል። ቅዱስ ጳውሎስ እንደሆነው በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም ቆየው። 2 ቆሮንቶስ ምዕራፍ 11 ቁጥር 27 በሚውሉበትና በሚያድሩበት ከርሳቸው ያልተለየ ቅዱስ ሚካኤል ይመራቸዋል። ዘወትር ከርሳቸው አይለይም። ተሰውሯቸው ሳይሆን በግልጽ እየታየ ይመራቸዋል። ነቢዩ ዳንኤልን እንደረዳው ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ እንዳለ፣ ካለቆቻችሁ ከሚካኤል በቀር ማንም የሚያጽናናኝ የለም እንዳለ አባታችንን ይረዳ ያጽናናቸው ነበር። ከሶስት ዓመት በኋላ ከሰማይ ተክለ ሃይማኖት ተክለ ሃይማኖት ብሎ ሲጣራ ሰሙ። የእግዚአብሔር ጥሪ ነበር። ብዙዎችን ወደ ክርስትና ታመጣለህና ተነስተህ ወደ ዳሞት ሂድ አላቸው። አባታችን ተክለ ሃይማኖት በእግዚአብሔር ጥሪ ዛሬ ወላይታ ተብላ ወደምትጠራው ወደ ዳሞት ሄዱ። አባታችን ተክለ ሃይማኖት ለእጃቸው በትር ለእግራቸው ጫማ ሳይዙ ሄዱ። የሐዋርያት ግብር ስለሆነ በብርሃን ሰረገላ ተቀምጠው ሄዱ። የኢየሱስ ክርስቶስ ጌትነቱን የምትናገረውን ወንጌል የደቡብ ሸዋን ክፍለ ሀገር ሁሉ እየዞሩ አስተማሩ። ወደ እነ ስድስቴ ወርደው ዊፋት ወደሚባል ወደ ታላቅ ተራራ ቢወጡ በተራራው ላይ አጋንንት ሲደነፉ አገኟቸው። እንደ ውሻ እንደ ጉርጥ ይጫጫሉ። በምሽት ያገሩ ሕዝብ ያመልኳቸዋል። አባታችን ተክለ ሃይማኖት ወደ እነርሱ ቀርበው በትእምርተ መስቀል አማተቡባቸው። ያን ጊዜ በነፋስ ፊት እንዳለ ጢስ በነው ጠፉ። አባታችን ግን ሌሊቱን በሙሉ በዚያ ተራራ ላይ ጸሎት ሲያደርጉ አደሩ። ሲነጋ የዳሞት ሕዝብ ለአጋንንቱ ሊገብር ምግብና መጠጥ የሚሰዋ ላም ይዘው ወደ ተራራው ወጡ። በተራራው ላይ የነበሩት ግን ብፁዕ አባታችን ብቻ ነበሩ። ሕዝቡ ተራራው ላይ ወጥቶ ለአጋንንቱ ይሰግዳል። ብፁዕ አባታችን ግን ስለምን ለአጋንንቱ ትሰግዳላችሁ አሏቸው። በንስሐ ተመለሱና ለእግዚአብሔር ስገዱ ብለው ወንጌልን መሰከሩላቸው። ሕዝቡ ካልሰገድንለትና ካልሰዋንለት ልጆቻችንን ይገልብናል ብለው ፍርሃታቸውን ገለጹላቸው። ተክለ ሃይማኖትም እኔ አየው ዘንድ ወዴት አለ አሏቸው። በሌሊት እንጂ ቀን አይታይም፣ ግን በዚህ ተራራ ላይ ይኖራል አሉ ሕዝቡ።
ساعت لبسو بجيب تك أمتو ندكرمت نقود قواد ياسم ما يمتال بجيب تك أمتو بزو سويج بقراننا بكأن يكبو تال هلوم باعفاتشو ساعت يتفو يمتال والواتشو بزو عباتاتشنم باونت يهير كسنو كفرسو چوم ارسوي ركسال لالو بزو عباتاتشن اسكيمش درسن تأبكو اني كاشن نفكوت لاني عملاك لقزيا فير تساق دال لاتشو ارسو كاشن نفن لرسو ساق دال لهالو ازبولو تسماما اسكيمش درسن تأبكوت سيمش بجب تك امتو يمي عمل كوت غاني المتع አባታችን ተክለ ሃይማኖት ተነስተው በመስቀል አማተቡበት ጋኔኑ ከተቀመጠበት ጅብ ላይ ወድቆ ያጓራ እንደ ጢስ ተኖ ጠፋ ከርሱም ጋር ያሉት አጋንንት ከቦታችን አስወጥቶ የሚያሳድደን ይሄ ማን ነው ይላሉ የተጫጫው ተበተኑ እዚህ ሀገር ሰዎች ይህንን ባዩ ጊዜ አምላክህ በእውነት ሁሉን የሚያሸንፍ ኃያል ነው ይላሉ ደንግጠው ከአባታችን እግር ስር ወደቁ بوددن برسو كاشن نافيو چن بلتالن بلو پاولوس لرومي سوو چن دنگرا چو نهو وابون ناگينتون ترگتو زند بتالاتم حيل هلو لاي سلطان ستوا چو بلو عالدنا گيتا چن يسوس كرستوس تكلا هايمانوت كبور زيت يوبيا مايتو املاي لايزاب سدادي سلمت بسلالو تكهباني مقد سموت كبور عباتا چن تكلا حيمانوتم لهزبو ونجيل ناس تماروات شو املاكا چن فييل النالام لتسوو اللتاي فلقم يلام سقاي بلام يفييل دمايت اتام بمقزات سقادو اللت بونتام لكوت ارسو بچافت عارينو للام لاك يلم እርሱ ብቻ ጌታ ነው እርሱ ይገላል እርሱ ያድናል ሊያሉ ስለ ኢየሱስ ክርስቶስ መሰከሩ ሌሎችንም ድንቅ ተአምራትን አደረጉ ብዙዎች በሳቸው እጅ እግዚአብሔር ያደረገውን ድንቅ ተአምራት ተመልክተው ተደነቁ አባታችን በረከትህን እንቀበል ዘንድ ባርከን ይያሉ ከተክለ ሃይማኖት እግር ስር ወደቁ በሉ በእግዚአብሔር ስም አምናችሁ ተጠመቁ ብሏቸው በአብ በወልድና በመንፈስ ቅዱስ ስም አጠመቋቸው እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዳለ ቅዱስ ዳዊት በመዝሙሩ ዘጠኝ ወር ያህል ከነርሱ ጋር ቆይተው ወደ እናርታ አውራጃ ሄደው አስተማሩ የጣዖታትን ቤት አፈራረሱ የሰታልና የዊጽን ወንዝ ተሻግረው ወደ ውራጌ ሄደው ቢላት ወደሚባል ተራራ ደረሱ አካባቢው በጠንቋይ ንጉስ የሚመራ ነበር በዚያ ገብተው ወንጌልን ያስተማሩ ህገ እግዚአብሔርን ተላልፈው ለጠንቋይ ያደሩትን ሁሉ ገሰጿቸው ነገር ግን አባታችን ተክለ ሃይማኖት በዚህ ከፍተኛ ተቃውሞ ገጠማቸው دم كافن نا كافن چاچو سكيوت عدرس دوت دواتشو عطن تاچو سكيدك درس متواتشو يموتو سيمس لواتشو كتر عراو سرط علواتشو كدوس ميكايل كن ندگناز انتواس نساتشو بدكام عبزت چي بمگرف عبزت چي بمتاسر عطرفي بمموت بزو گزي هونك አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ ብሎ ቅዱስ ጳውሎስ መከራውን እንደነገረን ብፁዕ አባታችን ተክለ ሃይማኖት በእግዚአብሔር ኃይል ተነስተው ዳግም ያንን የጠንቋይ ንጉስና ያካባቢውን ህዝብ ይገስጹ ጀመር በእግዚአብሔር እመኑ ይያሉ ያስተምራሉ ነገር ግን የዚያ ንጉስ አሽከሮች ዳግም መከራ በዙባቸው በመጨረሻ ግን ዓለም መለስ ያሉትን ህዝብ እንዳይማር እንቅፋት የሆኑትን ጠንቋዮቹንና ጋሻጃግሬዎቹን መሬት ተከፍታ እንድትጣቸው ጸለዩ አንቺ ምድር እንይ ክፉ ሰዎች ተከፍተሽ ትጫቸው ዘንድ በኔ ቃል አይደለ በእግዚአብሔር ቃል አዝሻለሁ ይያሉ ጸለዩ መሬት ተከፍታ አቤሮንንና ዳታንን እንደዋጠቻቸው እንያን ጠንቋይና ከሃዲ ንጉስ ሁሉ አጠቻቸው
የዳሞት ንጉስ ሞቶሎሚ እግዚአብሔርን አገባለው ብሎ ባሰበበት በሰርጉለት ቅዱስ ሚካኤል በመብረቅና በብርሃን ተገልጦ ሲሰነጥቀው ስላየ አእምሮ ታውቆ ይኖር ነበር። የቢላቱ መስፍን ንጉሳችን ሞቶሎሚ አእምሮ ታውቋልና ፈውሱልን ብሎ ለአባታችን ለተክለሃይማኖት ነገራቸው። አባታችን ተክለሃይማኖት ወደ ዳሞት ከመስፍኑ ጋር አብረው ተሄዱ። ሞቶሎሚ ግን አባታችን ተክለሃይማኖትን እንዳየ በቅርጫት ከቶ በጦም ግራሪያ ገደል እንዲጥሏቸው አዘዘ። ነገር ግን ቅዱስ ሚካኤል በክንፉ ስለጠበቃቸው ከገደል ተጥለው ምንም ሳይሆኑ ወጡ። አባታችን ተክለሃይማኖት ተመልሰው ሞቶሎሚ ፊት ቆመው የእግዚአብሔርን ክብር ይመሰክሩ ነበር። ዳግም ሞቶሎሚ የላካቸውን ሰዎች ባለማመኑ ሌሎችን በተመሳሳይ ተዛዛዞ ከአስር የአይን ምስክሮች ጋር ላከ። ነገር ግን አሁንም በሰላም ከገደሉ ወጡ። ይህንን ድንቅ ተአምራት የተመለከቱ የዳሞት ሕዝብና የተላኩት አስሩ ምስክሮች በተክለሃይማኖት አምላክ በእግዚአብሔር አመኑና ክርስትናን ተቀብለው አምልኮተ ጣዖትን ተዉ። አባታችን ተክለሃይማኖት ከጠንቋዮች ጋር እንደ ነብዩ ሙሴ ተከራክረው በማሸነፍ ሙት በማስነሳት ሞቶሎሚን አሳምነው ካጠመቁት በኋላ ንጉሱ ለቤተ ክርስቲያኑ ብዙ ርስትና ገንዘብ ሰጠ። አባታችን ተክለሃይማኖት ክርስትናን በማስተማር 12 ዓመት በዳሞት ቆዩ። ባጼ ይኩኖ አምላክ ዘመን ከግብጽ ተሹሞ የመጣ ጳጳስ አልነበረም። ለአባታችን ለአቡነ ተክለ ሃይማኖት ዲቁናና ቅስና የሰጠው አቡነ ጌርሎስ ካረፉ በኋላ ጳጳስ ከግብጽ ማምጣት ለረጅም ጊዜ ተቋርጦ ነበር። አጼ ይኩኖ አምላክ ጳጳስ ለማስመጣት ከግብጽ ሱልጣን ጋር በየመኑ ሱልጣን በአምዳዲን በኩል ይጻጻፉ ነበር። ነገር ግን በይፋት በኩል የነበረውን የአዳል እስላሞችን ንቅናቄ በመደገፍና ሱልጣኑ ጳጳስ ተሹሞ እንዲመጣ ባለመፍቀዱ ሀገራችን ያለ ጳጳስ ነበረች። በዚህ ወቅት በሸዋና በደቡብ ኢትዮጵያ በስብከተ ወንጌል ሥራ ላይ የነበሩት አባታችን አቡነ ተክለ ሃይማኖት ለአዳዲስ አብያተ ክርስቲያናትና በሞቶሎሚ ጊዜ የጠፉትን ለመተካት ታቦት የሚባርክላቸው ሊያገኙ አልቻሉም ነበር። በዚያ ዘመን በተለያዩ አካባቢዎችና አገሮች እየዞሩ በማስተማር የተመሰገኑ በተአምራታቸው የተወደዱ አዲስ ሐዋርያ ብርሃን ዘኢትዮጵያ የተባሉ አባታችን ተክለ ሃይማኖት ብቻ ነበሩ። አባታችን ተክለ ሃይማኖት ወደ እግዚአብሔር ቢጸልዩ በሊቃነ ጳጳሳት እንደሚሾሙት ሌሎች ጳጳሳት ሳይሆን አንተን ግን እኔ ሾምኩ በማለት እግዚአብሔር አምላክ ሾማቸው። በዚህ ሰማያዊ የጵጵስና ሥልጣናቸው ሜሮን አፍልተው ታቦታትን ባርከው አያሌ አብያተ ክርስቲያናትን ተክለዋል። የኢትዮጵያውያን ሊቃውንት በአንድ ልብ የተስማሙባቸው ታላቅ አባት፣ እግዚአብሔር ሌሎች ጳጳሳት ተሾመውበት በማያውቁት ሥርዓት ቀብቶ ሥልጣን የሰጣቸው ቅዱስ አባት ሐዋርያው መነኩሴ ብፁዕ አቡነ ተክለ ሃይማኖት። አባታችን ተክለ ሃይማኖት ወደ አማራ ምድር ሄዱ። አጋንንት ያደረባቸውን ድውያንን እየፈወሱ ሕዝቡን ወንጌልን እያስተማሩ በአባታችን በአባ በጸሎተ ሚካኤል ደብር በደብረ ጎል በዋሻ ውስጥ ተቀመጡ። የታምራታቸውን ነገርና የትሩፋታቸውን ዝና በአማራ አውራጃ ሁሉ ተሰማ። ደውያቸው ልዩ ልዩ ሆነና ህመምተኞችን ሁሉ ብፁዕ አባታችን እጃቸውን በላያቸው እየጫኑ ያድኗቸው ነበር። ያመኑት እንደሚያደርጉት እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ብሎ ጌታችን በቅዱስ ወንጌል እንደነገረን የደብሩ መነኮሳትም በስራቸው ተገርመው ይህንን ያደረገን እግዚአብሔርን ያመሰግኑ ነበር። ብፁዕ አባታችን በዳዊት መዝሙር በነቢያት ምስጋና
ለሊትና ቀን ይተጋሉ። በእያንዳንዱ መዝሙር 10 10 ጊዜ ይሰግዱ ነበር። በየቀኑ ያለማቋረጥ ከጸሎት ጋር 3650 ጊዜ ይሰግዳሉ። ከዚህ ጋር የወፍጮውንም ሥራ ከአርደቱ ጋር ያስተጓጉሉም ነበር። ለገዳሙ መነኮሳት በሥራ ጊዜ እንደ ጆሮና እንደ ዓይን ሆነውላቸው ተቀመጡ። ሁሉም ተክለ ሃይማኖት ይህንን አድርግልኝ፣ ተክለ ሃይማኖት ተከተለኝ፣ ተክለ ሃይማኖት አግዘኝ፣ እርዳኝ፣ ይህንን አበጅልኝ ይሏቸው ነበር። ያለ መታከትና ያለ ብስጭት ለሁሉም ምሽይሉ ነበር። በየሳምንቱ 3 3 ቀን 5 5 ቀን ያከፍሉ ነበር። ከኤሊ የመረራቸው በብርሃን አምድ ሆነው አባ ኢየሱስ መዋሃገር ሃይቅ ደረሱ። ወደቡን የሚሻገሩበት መርከብ አላስፈልጋቸው። የመላእክት አለቃ ቅዱስ ሚካኤል ባህሩን እየረገጠ ተገልጦ በመታየት ተከተለኛላቸው። ብዙ አባታችን ወደ ውሃው ገብተው ተከተሉት። በባህሩ ላይ እንደ መሬት እየተራመዱ ወደ ቤተ ክርስቲያኑ ገቡ። ቅዱስ ጴጥሮስ ከታንኳይት ወርዶ በእግሮቹ እየተራመደ በባህሩ ላይ እንደሄደ አባ ኢየሱስ ሞዓ ያባታችንን መምጣት ሲሰሙ ከመንበራቸው ተነስተው ተቀበሏቸው። የብፁዕ አባታችን ያቡነ ተክለ ሃይማኖትን የፊታቸውን ብርሃን ያደረባቸውን ጸጋ ሲያዩ አባ ኢየሱስ ሞዓ ተደነቁ። የመላእክት የቅድስናቸው ምሳሌ የሚሆን የምንኩስናን ልብስ አለበሷቸው። በትህትናና በድካም ከዚያኑ በየሳምንቱ ያከፍሉ ነበር። ከእሁድና ከቅዳሜ በቀር እህል አይቀምሱም። የዳዊትን መዝሙር በመዓልትና በሌሊት ተክተው ይደግማሉ። ሰውነታቸውን በስግደት በጾም ያደክሙታል። ዕለት ዕለት ድካምና ትጋት እየጨመሩ ብዙ ዘመን በሐይቅ እስጢፋኖስ ኖሩ። ቅዱስ ጳውሎስ እንደ መሰከረ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና እንዳለ። በዚህ ትጋት ከእግዚአብሔር የታዘዘ ቅዱስ ሚካኤል ድንገት ነጥቆ ወደ ሰማይ አወጣቸው። እስከ ሶስተኛው ሰማይ ድረስ ቅዱስ ጳውሎስ እንደተነጠቀ ነቢዩ ኢሳይያስ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት እንዳለ አባታችን ተክለ ሃይማኖት በእግዚአብሔር ዙፋን ፊት ቀረቡ። ቅዱሳን መላእክት ሲያመሰግኑት ተመለከቱ። ከዙፋኑ ክፍልህ ከ24ቱ ካህናት ጋር ይሁን የሚል ቃል ሲወጣ ሰሙ። የወርቅ ጽና ይዘው ከ24ቱ ካህናት ጋር በሰማይ ያጥኑ ጀመር። 25ኛ ሆነው በማይታበል ቃሉ አምላካችን ኢየሱስ ክርስቶስ ያው የሆነ ቃል ኪዳን ገባላቸው። እንደወደድከኝ ወድሃለሁ፣ ስምህን ልዑል ክቡር አድርጌዋለሁ። በጸሎትህ የሚታመነው ሰው ሁሉ ስለ አንተ ይድናል። መታሰቢያህን ያደረገ እኔ በሰማይና በምድር አከብረዋለሁ ብሎ ቃል ኪዳን ገባላቸው። አባታችን ተክለ ሃይማኖት ከሰማይ ወደ ቀድሞ አኗኗራቸው ተመለሱ። የሰማዩን መንግሥት ካዩ በኋላ በሰማይ በሚኖረው በፈጣሪያቸው ፍቅር እንደ ሳት ልባቸው ነደደ። ዘወትር የዳዊትን መዝሙር ሌሎችንም የነቢያትን የሐዋርያትን መጻፍ ያነቡ ነበር። ሌሊትና ቀን አይተኙም። ያለማቋረጥ እያመሰገኑ ይጸልያሉ። አባታችን ተክለ ሃይማኖት በሐይቅ 10 ዓመት ያህል ኖሩ። ከዚያ ተነስተው ወደ ትግራይ ምድር ዳሞ ወደሚባል ተራራ ወጡ። አቡነ አረጋዊ ገዳም በደብረ ዳሞ ከአባ ዮሐኒ ጋር ተገናኙ። በዳሞ ተራራ ላይ በጾምና በጸሎት አባታችን ተክለ ሃይማኖት 12 ዓመት ተቀመጡ።
ከ12 ዓመት በኋላ ከደብረ ዳሞ ወጥተው ወደ ሌሎቹ የትግራይ ገዳማት ሊሄዱ ተነሱ። በገመድ የሚወረደውን የደብረ ዳሞን ገደል ለመውረድ ሲጀምሩ ሰይጣን ገመዱን በጠሰባቸው። በዚህ ወቅት አባታችን ተክለ ሃይማኖት 6 የጸጋ ክንፎች ተሰጣቸው። በእነዚያ ክንፎች እየበረሩ የደብሩ መነኮሳት ያያዩአቸው በሰላም ደረሱ። ነብዩ ኢሳያስ እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም እንዳለ አባታችን ተክለ ሃይማኖት በተሰጣቸው የጸጋ ክንፍ ወረዱ። ጸሎተኛው ቅዱስ አባት ተክለ ሃይማኖት ክንፍን የተሸለም ክንደ ሰማይ መላክ ክንፍን የተሸለም ክንደ ሰማይ መላክ ሐዋርያው መንፈስ የመረጡ ስላሴ ሐዋርያው መንፈስ የመረጡ ስላሴ ዛፎ ሲመነገል አምላክ የተባለው ሞቶ ለሚም ሲያፍር ትልቅ ሰው ነኝ አለው። የተክልዬ ጸሎት ብዙ ነው ሚስጥሩ፣ ስድስት ክንፍ አውጣ ቢቆረጥ አንድ እግሩ፣ ስድስት ክንፍ አውጣ ቢቆረጥ አንድ እግሩ ሐዋርያው መነኩሴ ከጊዜ በኋላ አባታችን ተክለ ሃይማኖት ባረፉበት በዚያ ቦታ ቤተ ክርስቲያን ተተከለ። አባታችን ተክለ ሃይማኖት ወደ ዋሊ ገዳም ገብተው የተሰወሩትን መነኮሳትን አግኝተው ሰላምታ ሰጧቸው። ከዚያ ተነስተው ወደ ሐውዜን ገዳም ሄዱ። በሐውዜን ገዳም ከመነኮሳቱ በረከትን ተቀብለው እርሳቸውም ባርከዋቸው እየተዘዋወሩ ትግራይንና አካባቢዋን ባረኩ። የብርሃን አምድ እየመራቸው ኢየሩሳሌም ደረሱ። ጌታችን ኢየሱስ ክርስቶስ ከተወለደበት ቦታ ከገሊላ እስካረገበት እስከ ደብረ ዘይት ድረስ ደረሱ። ወደ ዮርዳኖስ ወንዝ ገብተውም ተጠመቁ። አባ ዮሐንስ የፕትርክና ዘመን ወደ ግብጽ አስቄጥስ ገዳም አለፉና በዚያ ካሉት ሽማግሌዎች ተባረኩ። ወደ ሲሃት ገዳምም ገቡ። በዚያ የሚኖሩ ቅዱሳን አባቶችን ሰላም አሏቸው። አባ ዮሐንስ አምስተኛ ከግብጽ ሲመጡ አባታችን ተክለ ሃይማኖት የጵጵስና ሥራቸውን እየሰሩ ነበር። ይህንን የሰሙት አባ ዮሐንስ በሹመት ምክንያት ይጣላኛል ብለው መተህን ነጋገር ሲሉ መልእክተኛ ለአባታችን ላኩባቸው። አባታችን ተክለ ሃይማኖት ትህትና ልማዳቸው ነውና እኔ አንድ ምስኪን ከጳጳስ ጋር እንደምን ነጋገራለሁ፣ ነገር ግን ትእዛዝ ለመፈጸም ስለሄዳለሁ ብለው ሄዱ። ጳጳሱ አባ ዮሐንስም በከፊል የኢትዮጵያ ግዛት ጳጳስ ሆነውና አገልግል ቢሏቸው አሁንም ማርሶ ከመጡ እኔ ወደ ባቴ ገባለው ብለው እምቢ አሉ። ተሰናብተዋቸው ደብረ ሊባኖስ ገቡ። አባታችን አቡነ ተክለ ሃይማኖት እድሜያቸው ወደ 70ዎቹ አጋማሽ ሲጠጋ ገዳማዊ ቦታን ለመመስረት ወደ አሰቦ ወይንም ደብረ ሊባኖስ ገዳም ገቡ። ደብረ አሰቦ ወይንም ደብረ ሊባኖስ የአቡነ ሊባኖስ የጥንት ቦታ ነው። አባታችን ተክለ ሃይማኖት ደብረ ሊባኖስ ሲመጡ ሐራስ የተባለ ጠንቋይ ቦታውን ወስዶት ነበር ያገኙት። ወደ ዋሻው ሲገቡ እግዚአብሔርን በጠራሁት ጊዜ ከጠላቶች እድናለሁ የሚለውን የዳዊትን መዝሙር እየጸለዩ ነበር። ሐራስም ይህን ሰምቶ አካባቢውን ጥሎ ጠፋ። አባታችን ቦታውን ባርከው በ1267 ዓመተ ምህረት ደብረ ሊባኖስን በዓት አደረጓት። ተክለ ሃይማኖት አቡነ ለደብረ ሊባኖስ አምዳ ማዛ ፍቅርከ ይምስከ መጽጌ ረዳ ለኢትዮጵያ በአውዳ
አባታችን ተክለ ሃይማኖት በዚህ ገዳም በተጋርዶ መኖራቸው በያካባቢው ስለተዘማ ብዙ መነኮሳት ተሰባሰቡ። አባታችን ተክለ ሃይማኖት መቤታችንን ይወዱ ስለነበር ያሻውን እኩሌታ በሰሌን ጋርደው ታቦተ ማርያምን አኑረው ነበር። በባታቸው በጸሎት ኃይል ከዋሻው ውስጥ ውሃ ፈለቁ። ያ ውሃ ዛሬ ድረስ የተክለ ሃይማኖት ውሃ ይባላል። ያባታችንን ዝና የሰሙ ሁሉ ወደ እርሳቸው እየመጡ የምንኩስናን ቀንበር ይሸከሙ ነበር። ከአባታችን ጋርም ይኖሩ ነበር። አባታችን ተክለ ሃይማኖት በደብረ አሰቦ ወይንም በደብረ ሊባኖስ 29 ዓመታት ያህል ቆዩ። አባታችን ተክለ ሃይማኖት ሰውነታቸው ደከመ፣ ለርጅናም ደረሰ። እንደ ቀድሞ ወንጌልን ማስተማር ባይቻላቸው በአንድ ስፍራ መቆምን ወደዱ። ከዋሻ ገብተው በፍጹም ጾምና ጸሎት ተወሰኑ። በትር በእጃቸው ሳይመረኮዙ እንደ ተተከለ አምድ ቆመው ጸለዩ። ከባት ሳይወጡ ሌሊትና ቀን ጸለዩ። እንዲህ ባለ ገድል ብዙ ዘመን ኖሩ። ብዙ ቁመት በማብዛታቸው አንዲቷ የእግራቸው አገዳ ተሰበረች። ደቀ መዛሙርቱ በጨርቅ ጠቅልለው ቀበሯት። አባታችን ተክለ ሃይማኖት ግን በአንዲት እግራቸው 7 ዓመት ቆመው ጸለዩ። ጌታችን ኢየሱስ ክርስቶስ ለአባታችን ተገልጾላቸው መቀዳደምክን ጨረስክ፣ ሃይማኖትህን ጠብቀሃል፣ ስለ ስሜ መከራን ተቀብለሃል፣ መታሰቢያህን ለሚያደርግ በጸሎትህ ለሚታመን መታሰቢያ ይሆንል ዘንድ ቃል ኪዳን ሰጠው አላቸው። ያባታችን የተክለ ሃይማኖት ረፍት ደረሰ። አባታችን ረፍታቸው በደረሰ ጊዜ ደቀ መዛሙርቱን ሰብስበው ይመክሯቸው ነበር። ልጆቼ ሆይ ሁሉም መነኮስ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቃት ብቻ ይገባል እንጂ። አስቀድማችሁ የእግዚአብሔርን ጽድቅ ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በእርሳችሁ ተዋደዱ፣ ትእዛዙንም አጥብቃችሁ ጠብቁ። አንድ ቀን ጌታችን ኢየሱስ ክርስቶስ ተገልጾ አባታችን ተክለ ሃይማኖትና 3 ደቀ መዝሙሮቻቸው በንዳድ በሽታ እንደሚያርፉ ገለጠላቸው። ወዲያው 3ቱ ደቀ መዝሙሮች በንዳድ በሽታ አረፉ። አባታችን ተክለ ሃይማኖት ደቀ መዛሙርቱን ሰብስበው አባ ኤልሳ የገዳሙ አበምኔት እንዲሆኑ ነገሯቸው። ነሐሴ 24 ቀን በ1296 ዓመተ ምህረት በ99 ዓመታቸው ከ10 ወር ከ10 ቀናት አባታችን አረፉ። መነኮሳትም በአታቸው በነበረው ዋሻ ውስጥ ቀበሯቸው። ተክለ ሃይማኖት ለዓለም ፀሐያ ሐዘና ስማ አባታችን ተክለ ሃይማኖት ባረፉ በ57ኛው ዓመት በ1354 ዓመተ ምህረት አካባቢ 3ኛው ጽጌ አቡነ ሕዝቅያስ አበምኔት በሆኑ ጊዜ አቡነ ተክለ ሃይማኖት በራእይ ለአቡነ ሕዝቅያስ ተገልጸው አጽማቸውን ወደ ቤተ ክርስቲያኑ እንዲያስገቡ ነገሯቸው። ግንቦት 12 ቀን ዋሻውን ከፍተው ደቀ መዝሙሮቻቸው አጽሙን በክብር አውጥተው ወደ ደብረ ሊባኖስ ገዳም አስገቡት። አባታችን ተክለ ሃይማኖት ለኢትዮጵያ ቤተ ክርስቲያን በትምህርታቸውና በትሩፋታቸው ብርሃን ናቸው።
ክርስትናን በደቡብ ኢትዮጵያ በመስበክ መንኩስናን በሸዋና በደቡብ ኢትዮጵያ በማስፋፋት ደቀ መዝሙሮቻቸውን በጎንደር በጎጃም በደቡብ በምዕራብና በምስራቅ ኢትዮጵያ ባከናወኑት ሐዋርያዊ ተልኮ ለኢትዮጵያ ቤተክርስቲያን ቅዱስና ታላቅ አባት ናቸው። አባታችን ተክለ ሃይማኖት በቅድስት ቤተክርስቲያናችን ህዳር 24 ከ24ቱ ካህናተ ሰማይ ጋር 25ኛ ሆኖ መቆጠራቸውና ማገልገላቸው ይታሰባል። ታሳስ 24 ቀን የተወለዱበት ይከበራል። ጥር 24 ቀን የሰባር አጽማቸው መታሰቢያ ይከበራል። መጋቢት 24 ቀን ጽንሰታቸው ነው። ግንቦት 12 ቀን አጽማቸው የፈለሰበት፣ ነሐሴ 24 ቀን ያረፉበት በቤተ ክርስቲያን ይከበራል። የጻድቃን ሞት በእግዚአብሔር ፊት የከበረ ነው። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ስለሚመርጡ ቃል ኪዳኔን ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስምን ሰጣቸዋለሁ፣ የማይጠፋ የዘላለም ስም ሰጣቸዋለሁ ይላል። አባታችን ተክለ ሃይማኖት ከሙሴ ጸሊም ቀጥሎ በግብጽ ቤተ ክርስቲያን በቅድስና የሚታወቁ ኢትዮጵያዊ አባት ናቸው። የግብጽ ቤተ ክርስቲያን የልደት ቀናቸውን በበዓልነት ከምታከብራቸው አራት ቅዱሳን አንዱ ናቸው። አባታችን ተክለ ሃይማኖት ዛሬ ላለንበት ክርስትና ወንጌልን በማዳረስ ምዕመናንን በማጽናት በአባትነት ቡራኪያቸው መንገድ የጠረጉ ክርስትናን የሰበኩ አባት ናቸው። ብርሃን ዘኢትዮጵያ አባታችን ተክለ ሃይማኖት ዛሬ ሕያው በሆነው ቃል ኪዳን በጸሎትና በምልጃቸው ኢትዮጵያን ይባርኳታል። አባታችን ሐዋርያው መነኩሴ ተክለ ሃይማኖት ዜና ወዳሴከ ፈጸምኩ ተክለ ሃይማኖት አቡዬ በለኒ አባ ወልድየ ወልድየ ያንተ ማዋሪያነት የወንጌል ክብሬ
ታውታትላ ጸሎተኛው ቅዱስ አባቴ ለሃይማኖት ክንፍን የተሸለም ክንደ ሰማይ መላእክት ክንፍን የተሸለም ክንደ ሰማይ መላእክት አዋሪያ ሃይማኖት ከሰው ልጅ ልቡና ይወጣላ ጋኔት የቅዳሴው ጣን ሲመታከዋሻው ምድርን ይባርካል ጸሎቱ ምላው ምድርን ይባርካል ጸሎቱ ምላው አዋርያው መንፈስ የመረጡ ስላሴ አዋርያው ጫው ፈራረሰ ዘራበት ወንጌል ትናንት ዘራው ዛሬም ለኛ ሆኗል አምላክ የተክልዬ ብለን ተምረናል አምላክ የተክልዬ ብለን ተምረናል አዋርያው መንፈሴ የመረጡ ስላሴ ቅዱስ ቅዱስ ብለህ ስታመሰግን ጸሎት ትሩፋት ትትና ስግደት ጾም ከፍ አድርጎ ሰማይ አደረሰ ጾም ከፍ አድርጎ ሰማይ አደረሰ አዋርያው መንፈሴ የመረጡ ስላሴ ሞቶሎሚም ሲያፍር ትልቅ ሰው ነኛለው የተክልዬ ጸሎት ብዙ ነው ሚስጥሩ ስድስት ክንፍ አውጣ ቢቆርጥ አንድ እግሩ ስድስት ክንፍ አውጣ ቢቆርጥ አንድ እግሩ አዋርያው መንፈሴ የመረጡ ስላሴ አዋርያው መንፈሴ የመረጡ ያህዛ ባገር የሞት መን